አመሰግናለሁ የተከበረው አፈ ጉባኤ። ክብርት ፕሬዝዳንት በፓርላማ መክፈቻ ላይ ባደረጉት ንግግር ላይ ለሚነሱ ጥያቄዎች ምላሽ ለመስጠት እኔ ምድስ ላገኘው የተከበረው ምክር ቤት አመሰግናለሁ። ለተነሱት ጥያቄዎች በመጀመሪያ ከምርጫ ጋር ተያይዞ ምርጫውን ማድረግ አዋጭ ነው ወይ? በጣም በርካታ ችግሮች ስላሉ ያደግ ወስቱ ውህደት ብሎ የጀመረውን አጀንዳ ሳይጠናቀቅ እንዲሁም ተቃዋሚዎች በወጣው አዋጅ ላይ የጋራ መግባባት ሳይይዙ ምርጫ ብናደርግ በሕገ መንግስቱ አንቀጽ 54 የተቀመጠውን ሐሳብ ማሟላት ተገቢ ቢሆንም ያለንበት ሁኔታ ለዚያ የሚያበቃ ነው ወይ የሚል በርከት ያለ ሐሳብ በውስጡ ያዘ ጥያቄ ተነስቷል። ምርጫን በሚመለከት የተከበረው ምክር ቤት እንዲገነዘብ የሚያስፈልገው በዘንድሮ ምርጫም ይሁን በሚቀጥለው ምርጫ ችግር አልባ ምንም አይነት ተግዳሮት የሌለው ምርጫ ኢትዮጵያ ውስጥ ማድረግ አይቻልም። ዲሞክራሲ ለመምድና ባህል ነው። ዲሞክራሲ ለመምድና ባህል የሚሆነው ስንለማመደው ስናደርገው ነው፣ ስንሸሸው አይደለም። ምክንያት ያስቀመጥን አሁን አንችልም በሚቀጥለው እናርግካን ብዙ ችግር ነው ያለው። ለምሳሌ ይሄ ፓርላማ አንዳንድ ሀገራት እንዳደረጉት የራሱን ስልጣን ሊያራዝም ይችላል። የተመረጠው ለአምስት ዓመት ቢሆንም ለሁለት ዓመት፣ ሶስት ዓመት፣ አራት ዓመት፣ አምስት ዓመት ተጨማሪ ማሻሻያ ተደርጎ ከክልሎች ጋር በመነጋገር ይሄ ፓርላማ እንዲቆይ ማድረግ ይቻላል። ነገር ግን ይሄ ፓርላማ የአምስት ዓመት ኮንትራት ወስዶ ሲያበቃ ተጨማሪ አንድ ዓመት፣ ሁለት ዓመት ቢጨምር በዚያ ሞራልና በዚያ አቅም ልክ የሚሰራ አይሆንም። ህዝብ ጋር ወርደን ይሁንታ አግኝተን በሙሉ ልብ መስራት ተመራጭ ነው። ሁለተኛ ውድድር ወደፊት ልናሳካ ከምናስበው ብቻ ሳይሆን ካለፍንበት መሆን አለበት። በባለፈው ምርጫም እኮ ምርጫ ተካሂዷል። የገመገምነው እኮ 100% አሸንፎ መግባት በኢትዮጵያ በጣም ዳይቨርስ በሆነ አስተሳሰብ ውስጥ በምንም መመዘኛ ተቀባይነት ያለው ጉዳይ ዳይቨርስ ነው ሶሳይቲው፣ በጣም ብዙ ፍላጎቶች አሉ። እና የባለፈው በዚህ እኛም ምክር ቤት ያስገባው ምርጫ ትክክል ስለሆነ እና የተሟላ ስለሆነ አሁን ከዛ ያነሰ ሁኔታ ስላለ ምርጫ ይደረግ የሚለው ጉዳይ በእኔ በኩል ብዙ አሳማኝ አይደለም። አንደኛ የምርጫ ቦርድ አሁን ያለው ቁመና አምናም አቻምናም ከዛ በፊት በነበሩ ምርጫዎች ከነበረው በጣም የተሻለ ነው። ባለፈው በጀት ሲጸድቅ እንዳነሳሁት ዘንድሮ ለምርጫ ቦርድ የያዝነው በጀት ባለፉት አምስት የምርጫ ዘመናት የተያዘለት በጀት ተደምሮ የዘንድሮን አያክልም። በቂ ሀብት መድቧል መንግስት። ሁለተኛ ራሱ ምርጫ ቦርዱ በማንኛውም መመዘኛ እስካሁን ካሉ የምርጫ ቦርድ አባላት በተሻለ ሁኔታ ከኛ ራቅ ያሉ ሰዎች የህዝብ ይሁንታ የእናንተንም ይሁንታ አግኝተው ተመርጠዋል። በንጽጽር ቦርዱ ከምን ጊዜውም የተሻለ ነፃ ነው ማለት የሚያስችል ማንም ሰው ሊናገር የሚያስችለውን የቦርድ አመራረጥ ስርዓት አካሂደናል። ቦርድ መርጠናል፣ በጀት መድበናል። ከቁሳቁስ ከቢሮ መስሪያ ጋር የነበረውን ችግር ለመፍታት ከፍተኛ ርቀት ሄደናል። ስለዚህ ምርጫ ቦርድ ቢያንስ ባለፈው ከነበረው ይሻላል፣ በገንዘብም በአቅምም። አንድ ሁለተኛ ወደ መንግስት ስንመጣ መንግስት ኢትዮጵያ ውስጥ ያለውን የተለያየ ሀሳብ የማንሸራሸር እና በዚያም ሀሳብ ለህዝብ አቅርቦ የሚመረጡ ኃይሎች ካሉ በተወሰነ ቁጥር ፓርላማ ውስጥ ወንበር እንዲያገኙ ብቻ ሳይሆን በምርጫ ቢያሸንፉ እንኳን ዴሞክራሲያዊ በሆነ መንገድ ስልጣን ለማስረከብ ዝግጁ ነኝ ብሏል። እናንተም እንደምትሆኑ ተስፋ አደርጋለሁ። ይሄ ትልቅ ታሪክ ነው። ኢትዮጵያ ውስጥ አሸንፎ ማስተዳደር ብቻ ሳይሆን ተሸንፎ በሰላማዊ መንገድ መስጠትም ትልቅ ታሪክ ነው። ሀሳብ ያለው የሚያስተዳድር የሚያስቀጥል ፓርቲ እስካለ ድረስ። ከዚህ አንጻር የመንግስት ፍላጎት ዴሞክራሲያዊ ነፃ ምርጫ እንዲካሄድ ነው። በተደጋጋሚ
የተነጋገርንበት ጉዳይ ነው። ይሄም ዝግጁነት እስካሁን ከነበሩት ይሻላል። መሻሉ በንግግር ሳይሆን በበጀት በቢሮ በቦርድ አመራረጥ ላይ ታይቷል። የምርጫ ህጉም እናንተ እንደምታስታውሱት ብዙዎችን በሚያሳትፍ መንገድ ነው የጸደቀው። ስለዚህ ከመንግስትና ከምርጫ ቦርድ አንጻር ቢያንስ ባለፈው ከነበረው የተሻለ ነገር አለ። ሶስተኛው አክተር ህዝብ ነው። የኢትዮጵያ ህዝብ ምርጫን ተከትለው የሚነሱ ግጭቶች ምን አደጋ እንዳላቸው ቢያንስ 97 በቂ ትምህርት ወስዷል። የኢትዮጵያ ህዝብ የሚፈልገው ያሳምነውን የወደደውን ኃይል ነፃ ሆኖ መምረጥ እንጂ ምርጫ ከተመረጠ በኋላ በምርጫ ኮረጆ ምክንያት ግጭት ውስጥ ብንገባ የሰው ህይወት አደጋ ውስጥ ከማስገባት በስተቀረ ምንም ለውጥ እንደማያመጣ በተግባር በልምድ ያውቀዋል። ከፈለገ ከኬንያ መማር ይችላል፣ ከጎረቤት ሀገር መማር ይችላል፣ ከራሱም ታሪክ መማር ይችላል። ለዚህ የኢትዮጵያ ህዝብ ምርጫን ተስታኮ የሚነሳ ግጭት የሚፈልግ ህዝብ ነው ብሎ ማሰብ ከባድ ነው። አሁን ባለው ሁኔታ የኢትዮጵያ ህዝብ በብዙ ፈተና ያለፈ ስለሆነ አንዲት ቀን የምትካሄድ ምርጫን እንደ ፈተና አይቋቋምም ብሎ ማሰብም ተገቢ አይደለም። ችግር አለ፣ ተግዳሮት አለ። መንግስት፣ ህዝብና የምርጫ አክተሮች ከተግባቡ የማንወጣው ዳገት ተደርጎ መወሰድ የለበትም። ከሚዲያ አንጻርም በንጽጽር ቀደም ሲል ከነበረው የተሻለ ለቀቅ ያለ ነገር አለ። መግራት ሚሻ ቢሆንም እነሱም ሲቪክ ሶሳይቲው እና ሚዲያው ሚናቸውን ከተወጡ ምርጫው የተሻለ ሆኖ ሊከወን ይችላል የሚል እምነት ነው እኛ ያለን። ሌላው ፓርቲዎች ናቸው። ፓርቲዎች አሸንፈው መንግስት በመሆን ብቻ የሚያምኑ ከሆነ የፖለቲካን ሙሉ ቅርጽ አያሳይም። የፖለቲካ ሙሉ ቅርጽ አንደኛው የተሻለ ሀሳብ አመንጭቶ ህዝብን አሳምኖ አሸንፎ ስልጣን መያዝ ነው። ሁለተኛው የፖለቲካ እሳቤ ማሸነፍ እንኳን የማይችል ቢሆን ፓወር እንኳን የሚያገኝ ባይሆን በተወሰነ ደረጃ የህዝብ ይሁንታ በቮት አግኝቶ የተወሰነ ሲት ማግኘት መቻል ነው። ሶስተኛው እሱም ባይገኝ የእሱ እሳቤዎች፣ አስተሳሰቦች በሚዲያም በጽሁፍም በንግግርም በውይይትም ተሽጠው እንዲተገበሩ ማድረግ ነው እንጂ ሁሌ ምርጫ ውስጥ ስንገባ አሸንፎ መንግስት መሆን አይደለም። ይህንን ሀሳብ ይዘው እንዲወዳደሩ እንኳን በአገር ውስጥ የነበሩ ፓርቲዎች ሁላችሁም እንደምታስታውሱት የታጠቁ እና በውጊያ የመንግስት ለውጥ ለማምጣት ሲሰሩ የነበሩ ኃይሎችን በሙሉ ገብተዋል። እነዚህ ኃይሎች ይህ አውድ በዚህ ሁኔታ መከፈቱን እንደ ትልቅ ድል ወስደው ሰብሰብ ብለው ሀሳብ አድርጅተው ከክስ ወጥተው ሀሳባቸውን ለህዝብ አቅርበው የሚወዳደሩበትን መንገድ የተሻለ እድል ስላገኙ መጠቀም አለባቸው ብዬ አምናለሁ። ይህን ተከትሎ ስምምነት የለም የሚለው ጉዳይ የምርጫ ህጉ በሚያስደንቅ ሁኔታ ለካቢኔ ሳይቀርብ የምርጫ ቦርድ የሚመለከታቸውን ባለድርሻ አካላት አወያይቶ ቀጥታ ነው ፓርላማ የቀረበው። ቢያንስ እናንተ ይህንን ጉዳይ ተቃዋሚ ፓርቲዎች እንኳን በደንብ ባይገነዘቡት ወይም በዚያ ደረጃ ባያዩት፣ እናንተ ግን ሁሉም ህጎች ካቢኔ ጋር መጥተው ደንብ ሆነው ከጸደቁ በኋላ ወደ እናንተ እየመጡ ቆይተው የምርጫ ህጉን በሚመለከት ግን አሁን መንግስት የሆነው የካቢኔ አባላት እና ካቢኔ እንደ ተቋም ከሚያየው በህዝብ የተወከሉትና ሰፋ ያለ ሀሳብ የሚንሸራሸርበት መድረክ ይምጣ የሚለው ትልቅ እርምጃ ይመስለኛል። እኔም ሌላ ፖለቲካ ፓርቲም ያረቀቀው ምርጫ ቦርድ ያጸደቀው ፓርላማ በካቢኔ እንኳን ረቂቅ ለመወያየት እድል አላገኘንም። ምክንያቱም ካቢኔው የራሱን ፍላጎት ተጭኗል የሚል እሳቤ እንዳይኖር፣ ይህን ተስታኮ ከሰው ቁጥር ጋር ተያይዞ አንቀበልም የሚል ሀሳብ ያላቸው ወይም ቁጥሩ ይነስ የሚል ሀሳብ ያላቸው ፓርቲዎች እንዳሉ ሰምቻለሁ። ይሄ ትክክለኛ ሀሳብ አይደለም። ማንም የፖለቲካ ፓርቲ ኢትዮጵያ ውስጥ ከቻለ ሙሉ ድምፅ አግኝቶ ለማለፍ፣ ካልቻለም ከ50% በላይ ድምፅ አግኝቶ መንግስት ለመሆን የሚሰራ ከሆነ ከ250 ሰው በላይ የሚያወዳድር ፓርቲ 50% ለማሸነፍ ከዛ በላይ ስለሚፈልግ
ቢያንስ በሚሊየን ሰዎች ድጋፍ የሚያስፈልገው ፓርቲ በጥቂት ሺዎች ወዳደራለው ማለት ሲጀመር መንግስት የመሆን ሐሳብ የለውም ማለት ነው። ሲጀመር መንግስት የመሆን ሐሳብ ከሌለ ደግሞ ምርጫ ውስጥ ጊዜ ማባከን አያስፈልግም። መንግስት ለመሆን የኔ ግሩፕ የሚያንስ ከሆነ ከሌሎች መሰል ግሩፖች ጋር ሰብሰብ ማለት ይቻላል። ያን ተቀብለው የፖለቲካ ፓርቲዎች እንደሚገቡ ተስፋ አደርጋለሁ። ዝም ብሎ በቤተ ዘመድ በጓደኛ በመናመን መደራጀት ከሆነ አሁን 107 ነን ይቀጥላል ይሄ ጉዳይ። ሰብሰብ ለኢህአደግም ሰብሰብ ሌሎችም ያስፈልጋል ብዙ ኮስት ስላለውና ኃላፊነት መውሰድም ስለሚጠይቅ። ከዚህ ጋር ተያይዞ የኢህአደግ በውስጥ ያለው ሁኔታም ተነስቷል። በቀደም እንዳነሳሁት አንድ አባወራ ሲሞት ልጆች ይበተናሉ እንደሚባለው ኢህአደግ አንድ ሲሆን ወይም ሲበተን ኢትዮጵያ ትሞታለች የሚለው ሐሳብ ከድንቁርና የመነጨ ነው። ኢትዮጵያ የኢህአደግ አባት እንጂ ኢህአደግ የኢትዮጵያ አባት አይደለም። እኛ ከሌለን አገር የለም፣ እኛ ከሌለን መንግስት የለም የሚባል ነገር ስህተት ነው። የፓርቲ እሳቤ ሳይኖር ኢትዮጵያ ነበረች። ፓርቲ እኮ 40 ዓመት ነው ኢትዮጵያ ውስጥ። በእናንተ እድሜ ነው ፓርቲ የተጀመረው ኢትዮጵያ ውስጥ። ነበረች ኢትዮጵያ። የኛ ስምምነት የኛ አንድነት ሰላም ያመጣል፣ ልማት ያመጣል፣ እድገት ያመጣል። ጥሩ ነው፣ ትክክል ነው። እኛ ከሌለን ኢትዮጵያ የለችም ግን ትክክል ያልሆነ ዴፊኒሽን ነው። ኢህአዴግ ቢኖርም ባይኖርም ኢትዮጵያ ትቀጥላለች። ኢህአዴግ አንድ ቢሆን ባይሆንም ኢትዮጵያ ትቀጥላለች። ይሄንን ፋውንዴሽኑን ማመን አስፈላጊ ነው የሚሆነው። በውስጥ ኢህአዴግ ውስጥ ያለው ውይይት ብዙዎቻችሁ ኢህአዴግ ከፍተኛ አመራር ስለሆናችሁ የምታውቁት ጉዳይ ነው። ላለፉት ምናልባት 5-10 ዓመታት ጥናት ሲካሄድ በየጉባኤው የአንድነት የህብረት ጥያቄ ሲነሳ ቆይቷል። በአዋሳው ጉባኤ ላይ ብዙዎቻችሁ እንደተሳተፋችሁት በሙሉ ድምጽ ጉባኤተኛው በሙሉ ድምጽ የሚቀጥለው ጉባኤ ከመምጣቱ በፊት የኢህአደግ ምክር ቤት ስራውን ካጠናቀቀ ውህደቱን ይፈጽም ብሎ ውክልና ሰጥቷል። እንግዲህ ጉባኤ ትልቁ የድርጅት አካል ስለሆነ ጉባኤ የወሰነውን ከዛ በታች ያሉ ተቋማት ማስፈጸም እንጂ መሻር ተገቢ አይደለም በዲሲፕሊን። ነገር ግን ውይይት ላይ ነው ያለነው፣ የተቋጨ ጉዳይ አይደለም። እየተወያየን ያለነው በቅርቡ ውሳኔያችንን ውይይታችንን ቋይተን ውሳኔያችንን እናሳውቃለን። በዚህ ጉዳይ ውስጥ ውህደቱ አያስፈልግም የሚል ሐሳብ እስከዛሬ ሰምቼ አላቅም። ውህደቱ አሁን ባይሆን እንደተባለው በጣም በርካታ ችግሮች ስላሉ ጊዜው አሁን አይደለም የሚል ሐሳብ በስፋት ይነሳል። ከተለያዩ አባላት ከተለያዩ ፓርቲዎች በግለሰብም በፓርቲም ደረጃ አሁን መሆን አለበት፣ ፈተና አለ፣ ችግር አለ፣ ግን አሁን አንድ ሆነን ህዝባችን አንድ ማድረግ አለብን የሚል ሐሳብ ያላቸው ሰዎች አሉ። አንድነቱም በኦፕሽን ነው። ምን አይነት አንድነት ነው የሚፈለገው የሚልም በኦፕሽኑ ጥናቱ ያቀረበው ጥናቱን በጋራ ካየን በኋላ ምክር ቤት የሚያጸድቀው ይሆናል። ያ ከሆነ መንግስት ኢህአዴግ ተብሎ ስለሆነ ያሸነፈው መንግስት ሌጂቲሜት አይሆንም የሚል አርጊመንት ያላቸው ሰዎችም አሉ። ኦህዴድ የሚባል ድርጅት ኦሮሚያ ላይ ተወዳድሮ ካሸነፈ በኋላ እና 100 ምናምን ወንበር እዚህ ካስቀመጠ በኋላ በባለፈው ጉባኤ ኦዲፒ ሲባል ሌጂቲሜሲ ጉዳይ አልተነሳም። ብአዴን የሚባል ፓርቲ አዲፒ ወይም አዴፓ ሲሆን ጥያቄው አልተነሳም። በስም ለውጥ የሌጂቲሜሲ ኢሹ ይነሳል ወይ ከህግ አንጻር የሚለውም ውሃ የሚቋጥር አርጊመንት አይደለም። መንግስትና ፓርቲ መለየት ነው። ይሄን መንግስት ያቋቋመው ይሄ ምክር ቤት ነው። ይሄን መንግስት የሚያፈርሰው ይሄ ምክር ቤት ነው። ኢህአዴግ አይደለም። ጠቅላይ ሚኒስትሩን የሾመው ይሄ ምክር ቤት ነው። ኢህአዴግ ካንዲዴት ነው ያቀረበው። ይሄ ምክር ቤት ሲፈልግ ኢህአዴግን አማክሮ ሳይፈልግ ኢህአዴግን ሳያማክር ጠቅላይ ሚኒስትሩን ከስልጣን ሊያወርድ ይችላል፣ ካቢኔ ሊበትን ይችላል። ይሄ ምክር ቤት በውህደት ውስጥ አልቀበልም ብሎ የተዋሃደው ኃይል አብላጫ ድምጽ ኖሮት መንግስት መፍጠር የማይችል ከሆነ ሌጂቲሜሲ ኢሹ ሊሆን ይችላል።
እሺ ሊሆን ይችላል። ከዛ በመለስ ግን የመንግስትና ፓርቲና ኢትዮጵያን አንድ አርጎ ማየት ተገቢ አይደለም። ይሄን ደግሞ ለውይይትና ለሐሳብ መንሸራሸር ክፍት መሆንም ጥሩ ነው። ልክ እንዋሃድ ሲባል ሁሉም በአንድ ድምጽ እሺ ብሎ የሚዋሃድበት ፓርቲ አይደለም ያደግ። ይከራከራል፣ ይወያያል፣ ይወስናል፣ በአብላጫ ድምጽ ይሰራል፣ የማይፈልግ ደግሞ ይወጣል እንጂ ውይይት አያስፈልግም፣ ሐሳብ አያስፈልግም የሚባል ነገር እንኳን ዛሬ በሪፎርሙ ድሮም ተገቢ ስላልሆነ በውይይትና በንግግር የሚሆነውን ማየት አስፈላጊ ይመስለኛል። በዚህ አግባብ ቻሌንጆች አሉብን። በሰላም ባነሳችሁት ልክ ነው አይደለም ይለውን በኋላም በሰላም ጉዳይ መለስበታለሁ። ነገር ግን ምርጫውን ማድረግ በብዙ መንገድ ይጠቅመናል። እንፈተናለን። እናንተም የኢትዮጵያ ሕዝብም መንግስትም ሁላችንም በተባበረ ክንድ ከሰራ ነው ግን እናሳካዋለን። ፈተና አልባ ምርጫ ባይሆንም የተሳካ ምርጫ ማካሄድ ይቻላል። ይህንን ቆርጦ መስራት ነው የሚሻለው የሚል ሀሳብ ነው እኛ ያለን። ከወሎ ሕዝብ ጋር ተያይዞ ለተነሳው ጥያቄ በቅርቡ ወሎ ነበርኩ። የደሴው ጉዞ ካልተቆጠረ በስተቀር ደሴ ነበርኩ። እርሳቸው እንዳሉት የከሚሴም ህዝብ፣ የድሬዳዋ፣ የሐረር ህዝብም በተደጋጋሚ ጥያቄ ያቀርባል። ያ ፕሮግራም ሲመቻች ያን ህዝብ እናናገራለን። ጥያቄውን ላለመቀበል ወይም የህዝቡን ጥያቄ ላለመቀበል ሳይሆን ያው እንደሚያዩት ስለሆነ ነው፣ አመቻችተን እናናግራቸዋለን። ከእሱ ጋር ተያይዞ ላነሱት የትጥቅ በክልሎች መካከል የትጥቅ ፉክክር የቃላት ጦርነት አለ ላሉት ትልቁ ችግር የዓለም ህዝብ እና መደመርም እያነሳ ያለው ከባለፈው ታሪክ ስህተት ተምሮ አለማረምና የባለፈን ወረት አለመጠቀም ችግር። በአንደኛው የዓለም ጦርነት ከ13 እስከ 15 ሚሊዮን ህዝብ የሞተ ሲሆን የዓለም ህዝብ ግን አልተማረም። የሁለተኛውን የዓለም ጦርነት ቀሰቀሰ። የሁለተኛው የዓለም ጦርነት ከ65 ሚሊዮን በላይ ህዝብ ቀጠፈ። ባለመማር በብዙ እጥፍ ሰው ሞተ። ኢትዮጵያ ውስጥ በእርስ በርስ ግጭት ባለፉት 40-45 ዓመታት በጣም ከፍተኛ ቁጥር ያለው ሰው አጥተናል። የሞቱ ብቻ አይደሉም፣ እግራቸውን፣ አይናቸውን፣ እጃቸውን ያጡ ለወላጆቻቸው ሸክም የሆኑ በጣም በርካታ ሰዎች አሉ። ከትናንትናው መቆሳሰል፣ ከትናንትናው መገዳደል፣ ከትናንትናው ኪሳራ መማር የሚችል ህዝብ ደግሞ ወደዛ ኪሳራ አይገባም። ያንን መዘንጋት ካለና ያንን አለመቀበል ካለ ግን መልሶ ችግሩ ሊያጋጥም ይችላል። አንደኛው ችግር ምን አይነት ውጊያ ነው አሁን ሊያጋጥመን የሚችለውን ካለመገንዘብ ነው። በነገራችን ላይ የውጊያ ቀስቃሾች ሁልጊዜም አንድ አይነት ሰዎች ናቸው። በየትኛውም እድሜ ጠገብ የኢትዮጵያ ፖለቲካ ፓርቲዎች ውስጥ በኦሮሚያም፣ በአማራም፣ በትግራይም እድሜ ጠገብ የሚባሉ ፓርቲዎች በደንብ የኢትዮጵያ ህዝብ ያየ እንደሆነ መፍትሄ የሚመጣው በትጥቅ በትግል በውጊያ ብለው የወሰኑ ሰዎች ዛሬም አሉ፣ አልሞቱም። እነሱ ወጣት ማስገደል እንጂ መሞት አያውቁበትም። የዛሬ 40 ዓመትም የዛሬ 30 ዓመትም አሁንም እነሱ ናቸው። ፓርቲ ቸርማን እነሱ ናቸው። ፓርቲ አስተባባሪ እነሱ ናቸው። የኢትዮጵያ ህዝብ መንቃት አለበት። በውጊያ ነው ችግር የሚፈታው ብሎ የሚወስን አመራር ሞቶ ማሳየት እንጂ የድሃ ልጅ እያስገደለ እሱ መቀጠል ተገቢ አይደለም። በየጊዜው ግጭት እየቀሰቀሱ በዚያ ውስጥ መኖር የሚፈልጉ ሰዎች አሉ። በሁሉም ጫፍ ነው። ወጣቱ መንቃት አለበት። በግጭት ነው በክላሽ ነው ችግር የሚፈታው ብሎ የሚያስቡ ሰዎች የዘመኑ ጭንቅላት የላችሁም እና ጡረታ አውጡ ማለት አለበት። እነሱን እያደመጠ ወደ ግጭት መግባት ትክክል አይደለም። ሁለተኛው አሁን አምና የዛሬ 10 ዓመት የነበረው ውጊያ ይሰራሉ ያላችሁ እንደሆነ አይሰራም። ቢያንስ ተዋጊዎች ሞባይል ስልክ ከሌላችሁ አይዋጉላችሁም፣ አይምሰላችሁ። ፌስቡክ ሳይም ይዋጋ ሰው የለም። ተቀይሯል ነገር።
ብዙ ነገር ሲዘጋ ውጊያው አብሮ ይዘጋል ማለት ነው። በድሮ ሜንታሊቲ ማሰብ አይመችም። አሁን የውጊያው አስሜትሪክ ስልት ተቀይሯል፣ የሚጠቅም አይደለም። ሶስተኛው ግን ጥንቃቄ የሚያስፈልገው ነገር ለምሳሌ የትግራይና የአማራ ወይም የኦሮሚያና የአማራ ሲባል የትግራይ መንግስት የትግራይ ክልል የሚያስተዳድረው መንግስት ቀን ከሌሊት ውጊያ እያሰበ ለውጊያ የሚሰራ አድርጎ የሚያስቡ ደግሞ ሰዎች አሉ። ለተከበረው ምክር ቤት በግልጽ መናገር የምፈልገው የትግራይን ክልል እየመሩ ያሉ ጥቂት አመራሮች የትግራይን የውሃ ችግር መፍታት፣ የትግራይን የልማት ችግር መፍታት እንጂ ከአማራም ይሁን ከማንም የመዋጋት ፍላጎት የላቸውም። ጥቂት ግለሰቦች ክልሉን እየመሩ ያሉት የሚፈልጉት ችግር መፍታት ነው። ህዝቡ ጭራሽ የግጭት ነገር መስማት አይፈልግም። በቂ ልምድ አለው። መሀል ላይ ድራማ የሚሰሩ ሰዎችን መለየት ነው ያልቻል ነው እንጂ ክልሉን የሚያስተዳድሩ ሰዎች ወይም ህዝቡ የአማራም ይሁን የትግራይም ይሁን የኦሮሚያ እንደዚህ አይነት ፍላጎት አለው ብሎ በጥቅሉ ትግራይና አማራ ወይም ኦሮሚያና አማራ የሚለው ሀሳብ ብዙ ርቀት አይወስድም። እነዚህ አመራሮች ብዙ ይለፋሉ፣ ቻሌንጅ አለባቸው። ቢኮዝ ነገር ሁሉ የሚተረጎመው በዘር ነው። ነገር ሁሉ የሚተረጎመው በሰፈር ነው። በዚያ ምክንያት የሀሳብ ልዕልና ብልጫ ስለማይወስድ ቻሌንጅ ቢገጥማቸውም ሁሉም ሰው እንደዛ ነው የሚል እሳቤ ባይወሰድ መልካም ይሆናል። ለቅርርባችንም የማይፈይድ ስለሆነ ዋናው ግን ችግሩን በፈጠረ አስተሳሰብ መፍትሄ ልናመጣ አንችልም። ችግሩን የፈጠረው አስተሳሰብ በክላሽ መፍትሄ ያመጣለው የሚል ነው። ያ አስተሳሰብ በስትራክቸርም በአቋም እስካልተቀየረ ድረስ አሁንም መፍትሄው በክላሽ ነው ብሎ ማሰቡ አይቀርም። ህዝቡ ነው እድል አግኝተሃል፣ በክላሽ ሞክረሃል፣ በክላሽ ዘላቂ ድል አይመጣም፣ በቃ ማለት ያለበት። ያን ለማድረግ የተባበርን እንደሆነ ችግሩ የተፈታ ይሄዳል። የአማራና የትግራይ ህዝብ ልክ የኢትዮጵያና የኤርትራ ህዝብ ተሰዳድቦ ተዋግቶ ተጋሎ መጨረሻ እንዳፈር ነው ሁላችንም ከመሆን በስተቀረ አማራና ትግራይ ለዘላለም መለየት አይቻልም። በስሜት ሊጋጩ ስሜት ሊሰዳደቡ ይችላሉ። ለዘላለም ግን መለየት አይቻልም በብዙ ምክንያት። ለዚህ አሁን ያሉ አመራሮች መገንዘብ ያለባቸው ከሆነ ጊዜ በኋላ በታሪክ አይን ሲፈረጅ በእርሶ ጊዜ ህዝብ ከህዝብ ተጋጭቶ ይሄን ያክል ሞተ መባሉ አይቀርም። ኃላፊነት ላይ ያሉ ሰዎች ከጎን ሆነው አይዞ የሚሉ ሰዎችን ደጋግሞ ማሰብ አለባቸው። ከመስማታቸው በፊት ከጎን ሆኖ በለውና አይዞ ኃላፊነት ከወሰደው ሰው ጋር እኩል አይደለም። በጓድ መንግስቱ የአመራር ዘመን በጣም ብዙ አይዞ የኛ ጀግና ባዮች ነበሩ። አሁን ተወቃሹ ግን ጓድ መንግስቱ ናቸው። በኋላ በታሪክ መነጽር ሲታይ አደጋ ስለሚያስከትል በእነዚህ መካከል እየተፈጠረ ያለውን ግጭት ከባለፈው ተምሮ ማስተዋል ያስፈልጋል። የክልሎች ትጥቅ በሀገር ደረጃ ልዩ ኃይልን በለው ፖሊስን በለው አልፎ አልፎ ወታደርን በለው የታጠቀው ትጥቅ በአንዳንድ ሀገራት ግለሰቦች ከሚታጠቁት ትጥቅ ያነሰ እንጂ የተሻለ አይደለም። ኋላ ቀር መሳሪያ ነው የሚታጠቀው። ቀንና ማታ ታርጌት ለይቶ ማጥቃት የሚችሉ መሳሪያዎች የታጠቀ ክልል የለም። ክላሽ ነው የሚቆጥረው። በክላሽ ምን ያክል እንዋጋ ለሚለው በጥያቄ ምልክት ውስጥ እንደጠበቀ ሆኖ ማለት ነው። በምሽግ ነው የምንዋጋው ወይስ ስትራቴጂክ አዋጊውን ነው የምንመታው? እሱ ውጊያው ራሱ የሚወስነው ቢሆንም ግን ያን ያክል የሚያሰጋ ትጥቅ በመኖሩ ሳይሆን ትጥቅ የታጠቅን ለመምሰል እና ለወታደር ያለን ዝግጅት ነው ስጋት እየፈጠረ ያለ። ክልሎች መዘጋጀት ያለባቸው የክልላቸውን ደህንነት ለማስጠበቅ ነው እንጂ ከሌላ ክልል ራስ ለመከላከል መዘጋጀት የለባቸውም። ቢፈልጉም አይችሉም። ወደማያባራ ጦርነት ይገባሉ እንጂ አንድ ክልል ከአንድ ክልል ጋር እየተዋጋ ኮንቲኒየስሊ አሸናፊ መሆን አይችልም። ዝግጅት የሚያስፈልገው በክልላቸው ውስጥ ችግር እንዳይፈጠር ሰላማቸውን ለማረጋገጥ ነው። አንዱ ደግሞ ለአንዱ መከታ መሆን አለበት። ያን ካደረግን ልማት፣ ያን ካደረግን መሻገር ይመጣል። አሁን ባለው የፖለቲካ ትኩሳት ድህነትን ሳናሸንፍ ህዝቡ ውሃ ጠማኝ እያለ ሃይ ስኩል 50% የለም ኢትዮጵያ ውስጥ። ኤሌመንተሪ ጥሩ ነው፣ ዩኒቨርሲቲ ምንም አይልም። ሃይ ስኩል ከፍተኛ ችግር ነው ያለው።
ሃይ ስኩል ሳይኖርን ክላሽ ብዙ አይጠቅመንምና ይህ ነገር እየተስተካከለ ይሄዳል፣ ህዝቡም ከስሜት ወጥቶ እየነቃ እያረመው ይሄዳል የሚል እምነት ነው ያለን። በዚህ አግባብ የፌደራል መንግስት ማድረግ የሚገባውን ከጊዜ ወደ ጊዜ እያሻሻለ ነገሮች መፍትሄ ያገኙ እንዲሄዱ ይደረጋል። የቅማንት ማንነት ጋር ተያይዞ ለሚነሱ ግጭቶች በአማራ ክልል በሁለት መንገድ ማየት ጥሩ ነው። ልክ ቅድም እንዳነሳሁት ያው የቅማንት ህዝብና የአማራ ህዝብ በድንበር መለየት የማይቻል፣ አንዳንድ ቦታ በቤተሰብ መለየት የማይቻል፣ በባልና ሚስት መለየት የማይቻል፣ በወንድም እናት መለየት የማይቻል በእጅጉ ለሺህ ዓመታት ተቀላቅሎ የኖረ ህዝብ ነው። ባለፉት ዓመታት ጥያቄዎች ነበሩ። የአማራ ክልል ምክር ቤት ከተነሱ ጥያቄዎች ምናልባት 99%ን መልሶ ያልተመለሰ ሶስት ቀበሌ ነው። ጎንደር ላይ በአካል እጅ አነጋግሬያቸዋለሁ። እዚህም ቢሮዬ ከቅማንትም ከአማራም የተውጣጡ የአገር ሽማግሌዎች አነጋግሬያለሁ። ለቅማንትም ለአማራም የሚበጀው ለሶስት ቀበሌ ብዙዎች መግደል ሳይሆን አንድ ሰው መግደልም ጥፋት ስለሆነ ቆም ብሎ መወያየት ነው። ሁለተኛ፣ በእነዚህ ግጭት ውስጥ እሳት እያቀጣጠሉ እየሞቁ መኖር የሚቻል ይመስላቸው ኃይሎችም ካሉ ስህተት ነው። ህዝብና ህዝብ ሲጋጭ ለጊዜው ይመስላል እንጂ ውሎ አድሮ ወደዛ መሸጋገሩ አይቀርም፣ ትራንስፎርም መሆኑ አይቀርም። ነገር ግን ኃላፊነት ላለመውሰድ ደግሞ ግጭት በተፈጠረ ቁጥር እኛ አይደለም ሌላ ኃይል ነው የሚያጋጨን ካልንም አንፈታውም ችግሩ። ከአማራ ህዝብ ከአማራ ክልል መንግስት በላይ ለቅማንት የሚቀርብ አንድም ህዝብ የለም። በደምም በባህልም በቋንቋም በአብሮነትም የአማራ ህዝብ እና መንግስት ኢንፍሉዌንስ የማያደርገው የቅማንት ማህበረሰብ ሌላው ኢንፍሉዌንስ ያደርገዋል እያልን ከምናስብ ምን ባንሰራ ነው ብለን ራሳችንን መጠየቅ አስፈላጊ ይሆናል። ለእኛ ቅርብ የሆነውን ኃይል ሰላም በነፃ አይገኝም፣ ዋጋ ያስከፍላል። መሄድ ይጠይቃል፣ መለመን ይጠይቃል፣ ማባበል ይጠይቃል። ያን ዋጋ አስከፍለን መመለስ ያስፈልጋል። በእነዚህ ህዝቦች መካከል በሚፈጠሩ ግጭቶች ሰዎች ይሞታሉ እንጂ ሰዎች ይጎዳሉ እንጂ አማራና ቅማንት ለዘላለሙ አይለያይም። ስለዚህ በእንደዚህ ዘላቂ ድል በማያመጣ ጉዳይ ላይ የሚሳተፉ ሰዎች ኮንሽስሊ ከዚህ ጉዳይ ራሳቸውን ቢጠብቁ ይሻላል ብዬ በግል እመክራለሁ። ፌዴራል መንግስት ግን በአማራና ቅማንት ብቻ ሳይሆን በሶማሌና በኢሳና በአፋር መካከል ሶስት ቀበሌ ናቸው እዛ የሚያጋጩት። በእነዚህ ምክንያት የሰው ህይወት ያልፋል። ከሁለቱ ክልል አመራሮች ጋር ስንወያይ የጸጥታ ተቋማትን ጨምሮ ሁለቱም ክልል አመራሮች ይሄ ኃይል ከኛ የመጣ ኃይል አይደለም ይላል። አሁን መንግስት እዛ ያለውን ፖሊስ፣ እዛ ያለውን መከላከያ፣ እዛ ያለውን ኃይል በሙሉ ከዚያ ቀጠና አውጥቶ ልዩ ኃይል አስገብቷል፣ ስፔሻል ፎርስ አስገብቷል። በጥቂት ሳምንታት ውስጥ እና ያለው ውጤቱ ግን ሁሉም ሰው ከውጭ እየመጡ ነው የሚያጠቁን እያለ የሚያስበው ነገር ኃላፊነት ላለመውሰድ የሚያስቸግር እንዳይሆን እያንዳንዱ ሰው በየዕለቱ በሱ የስልጣን ቁጥጥር ውስጥ ያሉትን ኃይሎች ማወቅ አስፈላጊ ነው። የቅማንትም በዚሁ አግባብ የፌዴራል መንግስት የክልሉ መንግስት ጥያቄ ስላቀረበ ኢንተርቪን አድርጎ ገብቶ እየሰራ ነው። ውጤቱን አብረን እናያለን። ወንጀለኞች ለህግ ይቀርባሉ። ሰው እንዲሞት እንዲገደል ያደረጉ ለህግ ይቀርባሉ። በዚህ አግባብ መፍትሄ እያገኘ ይሄዳል። እዛ ሆነው ጉዳዩን የሚያባብሱ ኃይሎች ግን በእርግጠኝነት ዘላቂ ማሸነፍ፣ ዘላቂ ድል እንደማያረጋግጡ አውቀው ከዚህ እኩይ ተግባር ቢቆጠቡ ጥሩ ነው የሚል ሀሳብ ነው ያለኝ። ሌላ ከመንገድ መዝጋት ጋር ተያይዞ የተነሳው መንገድ መዝጋት የኋላ ቀር ፖለቲካ ውጤት ነው። ከአማራ ወደ ኦሮሚያ የሚሆን ከአማራ ወደ ትግራይ የሚሆን ከአፋር ወደ አዲስ አበባ የሚሆን መንገድ መዝጋት የሚባል ባህል ጥሩ ባህል አይደለም። ሞኖፖሊ ኦፍ ቫይለንስ ህዝቡ ለመንግስት ሰጥቷል። እንደዚህ አይነት ጉዳይ ሲያጋጥም ኢንተርቪን ማድረግ ያለበት መንግስት ነው። መንገድ በመዝጋት
ይቅርና ድንበር በመዝጋት እድገት አይረጋገጥም በሚባልበት ዘመን መንገድ መዝጋት የብሽሽቅ ፖለቲካ ውጤትና አላስፈላጊ ነው። መንገድ ብቻ አይደለም ባይዘው አዳራሽ ውስጥ ሰው ተሰብስቦ መንግስት ለመቃወም ወይም ጠቅላይ ሚኒስትሩን ለመሳደብ በሚሰበሰብበት ወቅት አዳራሽ ገብቶ መረበሽም ትክክል አይደለም። ሰው በሰላማዊ መንገድ እንዲሰለፍ፣ ሰው በሰላማዊ መንገድ በአዳራሽ ሐሳቡን እንዲገልጽ ካላለማመድን በስተቀረ ወደ አመጽ መግባቱ አይቀርም። እንደዚህ አይነት ያልተገባ ተግባር ያኛውንም በቅጽበት ለማስተካከል ሙከራ እንደተደረገ ሁሉ ወደፊትም ጥንቃቄ ማድረግ ያስፈልጋል። ላያዋጣ ነገር ዘግተን ላንዘጋው ነገር ማለት ነው። የሚዘልቅ ቢሆን ባልከፋ ነበር። ዘግተን መዝጋት ለማንችለው ነገር ምናልባት 1000 ሰው ለመከላከል 1,000,000 ሰው ማስቆጣት ኪሳራ ነው። ከፖለቲካ አንጻር ቢሆን የአማራና የኦሮሞን ህዝብ ለይቶ ማቆም በማይቻልበት የአማራና ትግራይ ህዝብ ለይቶ ማቆም በማይቻልበት ሁኔታ መንገድ መዝጋት ኋላ ቀር ፖለቲካ ነው። ከዚህ አይነት ሁኔታ እየወጣን ካልሄድን እንደ ሀገር ጉዳት የሚያመጣ ስለሆነ ታሳቢ ማድረግና ማረም ያስፈልጋል። የባለፈውም የማስተካከያ እርምጃ እየተወሰደ ነው። ወደፊትም በዚህ አግባብ ማስተካከያ ቢደረግ ጥሩ ነው። በድምሩ ከክልሎች ግንኙነት፣ ከትጥቅ፣ ከምርጫ ጋር ተያይዞ ከሰላም ጋር የተነሳውን ጉዳይ ኋላም በዝርዝር እንመለስበት ሆኖ አሁን ያለው ሰላም እስካሁን ከነበረው በጣም የራቀ ችግር እንዳለው እያስመሰለ ያለው በተደጋጋሚ የምንሰማው ዜናም እንዳይሆን ስጋት አለኝ። ችግር አለ። ችግሩን ግን በልኩ መመዘን ቢቻልና ከፊት ያሉ ፈተናዎች እያንዳንዱን ለይተን ሊስት አድርገን እንደ መንግስት እንደ ህዝብ ከሰራንባቸው የማይታለፉ አይደለም። በተደጋጋሚ እንዳልኩት አሁን ያለው ስሜት ይረግባል። በተደጋጋሚ እንዳልኩት አሁን ያለው የማባላትና እሳት መለኮስ ጉዳይ ይረግባል። አብዛኛውም የሚያባሉን ሰዎች እድሜ ጠገብ ፖለቲከኞች ስለሆኑ ባዮሎጂም የራሱ ቻንስ ስላለው ብዙዎቹ ይረግፋሉ። ኢትዮጵያ ሁሌም እንደሚባለው ዘመን በሚዋጅ ሀሳብ እና ብቃት ወደፊት ትቀጥላለች። ወደ ኋላ የሚመልሳት ነገር አይኖርም የሚል እምነት ነው ያለኝ። የክብርት ፕሬዝዳንቷን ንግግርም ከዚህ አንጻር ብንገነዘበው መልካም ይሆናል። አመሰግናለሁ።